ሰላም ጤና ይስጥል ውድ የተከበራችሁ የቻኔል ልብስቦች በያላችሁበት ሰላም ለእናንተ ይሁን እያለን በአዲስ ርሰ ቪዲዮ መጥቻለው ሳሬ ሸላችሁ የመጣውት ያው እንግዲህ እንደምታየት በዚህ በምስሉ ላይ የትግስት ፎቶ ነው አርቲስት ትግስት ምክ የሰላችሁም ታውቃት በሰንሰለትም በሌላም ድራማ እናቃታለን ነገር ግን እጅግ በጣም አነጋጋሪ የሆኑ ፎቶዎች በኢንስትግራም አለቃ ሶሻል ሚዲያ አነጋጋሪ ሆኗል በአሁኑ ሰዓት ያው እንደምታውቁት ስድብ በበዛበት ሰዓት እንደዚህ አይነት ፎቶ መልቀቅ አይቻልም እሷ ግን ለቀዋለች ምክንያቱም ያው ታቃላችሁ አንድ ለየት ያለ ነገር በተለይ ከባህላችን ወጣ ያለ ነገር ሲፖሰድ ከምርቃት ይልቅ ስድብ እንደሚዘንብ ይሄ ታወቀ ነው ከእሱ አልፎ ጽንሷ ጨንቆት ልብስ በሀገሩ የለም ወይ እስከ ማለት ድረስ በአጠገቧም ዘመድ አዝማድ ባልም ተብዬም እንደው ልብስ ጣላርኪበት ቢያንስ ራቁሽን ፎቶን እንኳን መነሳት በልቀቅብ ትፈልግም ስስ የሆነ ልብስ ከላይ ከለላ አድርገሽ ተነስተሽ ልቀቂው ካልሆነም ግን እንደዚህ አይነት ፎቶዎች እንኳን መነሳት ብትፈልጊ በአልበም ላይ ይቀመጡ ብሎ የሚመክራ ሰው አለመኖሩን ያሳየችበት ጊዜ ነበር ሰው አንድ ሰው ሀሳቡ ላይ መጣለ ጥፋቱ ላይ ይታየው ይችላል ነገር ግን የፈለገ ነገር አጠገቧ አንድ ሰው ግን ተይ የሚላት ሰው አለመኖሩ እውነት አሳዛይ ነው እናቶቻችንም እንደዚህ አደለም ወልዶ ያሳደጉን የእናቶቻችን ክብረም ዝቅ ያደርጋል ስለ እውነት ስናየው ማለት ነው እንደዚህ ተጨናንቆ እንደዚህ ተገቢ ባልሆነ ሰዓት ራሱ አሁን በአሁኑ ሰዓት ይሄ ፎቶ የሚለቀቀበት ጊዜም አደለም እጅግ በጣም በሀገራችን ላይ ብዙ በርካታ ችግሮች ብዙ ነገሮች እንዳሉ ሁላችንም እናውቀዋለን እሷ ግን እንግዲህ የአለማወቅም በማወቅም ይሆን የንቀት አላቅም ያው ሰውን የአለማክበርም ቢሆን ህዝቡን ግን ናት የተዋረደችበት ሶሻል ሚዲያ ላይ በአጠቃላይ እጅግ በጣም ዘግናኝ የሆኑ ስድቦች ነው የተቀበለችው ማለት ይቻላል እንደዚህ ተጨናንቃ ጽንሷም ተጨንቆ እንደዚህ ያለ እራቁቷን እንደዚህ ሆና ወታመ ፖሰቷ እውነት በጣም አነጋጋሪ ነው ማለትም ሲያንሰው ነው ለምን እንደዚህ በአሁኑ ሰዓት ለምን እንደዚህ አይነት ፎቶስ ይፖሰታል ባል ለምን አይቀርም ምንም በማስመልከት ነው ማርገዟ ይታወቃል ሁላችንም እናውቃለን ባህላችን ይሄ የእርግዝና ፎቶ እኛን ኢትዮጵያዊነታችን አያንጸባረቅም እውነት ለመናገር ማለት ነው እንደውም ድሮ አሁን አሁን እንደዚህ አይናውጣ አሁኑ እንጅኮ በፊት አንድ ሴት እርጉዝ ከሆነች አርግዛ እስከምትወልድ ድረስ በጭራሽ ማርገዟ እንዳትታወቅ ሆና ነው ወልዳ የምትነሰው አርግዛ ነበር እንዴት ተብሎ ጥያቄ እስከሚፈጥር ድረስ ማለት ነው እና ይሄ ኢትዮጵያነታችን የማይገልጽ ማንነታችን የማያንጸባርቅ እንደዚህ አይነት ግን አሁን አሁን የሚመጡ ሰዎች ዩኝ ዩኝ እያሉ እንደዚህ የሀገራችንም ኢትዮጵያነታችን የእናቶችን ክብር በአጠቃላይ ምን ብዬ እንደምገልጸው አላቅም እጅግ በጣም ደስ የማይል ነገር ነው የለቀቀችው ብዙዎቹም በሶሻል ሚዲያ እንዴት እንደዚህ ታደርግ ያለሽ ብለውም የተቸዋት የሰደቧት የወቀሷትም ትክክል ነው የምለው ምክንያቱም በእንደዚህ አይነት ወቅት ይሄ ፎቶ የሚፖሰትም አደለም በአልበም ላይ የሚቀር እንጂ ሚዲያ ላይ የሚወጣ አደለም አንድ ሴት እርግዝና ሰአቷን ጀምራ እስክትጨርስ ድረስ ልጇን በእጇ እስክትጣቀፍ ድረስ ያላት ጉጉት እጅግ በጣም ያየው ያውቀዋል እጅግ በጣም ደስ የሚል ነው እንዱም ደግሞ እንግዲህ ትግስት ደግሞ ይሄንን አደለም እያደረገችው ያለችው ይሄ ሁለተኛ እርግዝ ነው የመጀመሪያ ልጅ እንኳን ቢሆንም በሁለተኛ ሲረግዝ እርግጥ ያጓጓል ወልዳችሁ እስክትታቀፉት ድረስ ማለት ነው ነገር ግን ለመውለድ እንደዚህ የተቃረበን ጽንስ ሶሻል ሚዲያ ላይ አውጥቶ ማስጨነቅ ማለት እኔ ምን እንደሚያገኙበት ለምን እንደዚህ ሊያደርጉ ፍላጎታቸው ምን እንደሆነ ባይገባኝም ግን እንደዚህ በእንደዚህ አይነት ሁኔታ አይን መግባት ግን እጅግ በጣም አስነዋሪም አሳፋሪም ነው ብዬ ነው በራሴ የምወስደው የሁላችሁም አስተሳሰብ ከኔ ጋም እንደሚገናኝ እርግጠኛ ነኝ ስለዚህ ሶሻል ሚዲያ ላይ እንደዚህ ተጨናንቃችሁ ስለፖስታችሁ ስላልፖስታችሁት ምን ለውጥ እንደሚያመጣላችሁ እኔ በፍጹም አይገባኝም እጅግ በጣም በአለን የሚያረግስ ነው ምን አገባሽ ምን አገባን ምናምን የሚባልም አባባል ነገር አለ ይሄ በምን አገባኝ የሚታልፍ አደለም ባል የሚያጠፋ ነው የእናቶችን ክብር የሚጻረር ነው እንደዚህ አይነት ነገር ስናገኝ ደግሞ ጥፋታቸውን ልንነግራቸው ልናወግዛቸው ግድ ይላል እና ሶሻል ሚዲያ ላይ በተለይ ፌስቡክ ሚዲያ አካባቢ እጅግ በጣም ሲናገሯት የነበረውን ስድብ በጣም አደለም ለባለቤቱ ይቅርና ለመተመልካች እንኳን እንደዚህ አይነት እርግማን አለ ወይ እንደዚህ አይነት ስድብ አለ ወይ ብላችሁ ራሳችሁን ከአንድ በታቸው ያንን ስድብ ለመጻፍ ጊዜ ወስደው መጻፋቸው ራሱ እጅግ በጣም ነው የሚገርመው እርግጥ በገዛ እጇ ነው ያስገድዳት የለም ራሷ ፈልጋ ሁሉን ነገር ችዬ ይቀበለዋለሁ እንደዚህ አይነት ፎቶ ስፖስት ምርቃት ሳይሆን ስድብ እንደሚገጥማት ሁሉ አምናበት ነው የፖስተተችው እንጂ መቼም እንደዚህ አይነት ፎቶ ፖስታ ይመርቁኛል ብላ አምናበት እንዳልፖስተተችው እርግጠኛ ነኝ እንደዚህ አይነት ፎቶ ስትፖስት ስድቡንም አሜን ብላ ልትቀበለው ነው ግን ተገቢ አይደለም እሷ ተሳሳት አጠገቧት ሰው ታይሌላት ይገባ ነበር እርግዝናዋ አኮ በልብስ ላይ ይታያል ግዴታ እንደዚህ ራቆቷን ጽንሷን ማስጨነቅ የለባትም ከሰው ምላስ ማስገባት የለባትም እና እቺ ትግስት እንግዲህ ልትወልድ እንግዲህ ቀናቶች ሲቀሯት እንደዚህ አይነት ፎቶዎች መልቀቋ ሁሉንም አስቆጥቷል መላው ኢትዮጵያን በአጠቃላይ አስቆጥቷል እንደዚህ ማድረጓ ማለት ነው ያው ሁሉም እኔ ብቻ ሳይሆንም ሁሉም ሶሻል ሚዲያ ተጠቃሚ የሆኑም ኮሜንተር የሚሆኑም እንዲሁም እንደኔም ተጠቃሚ ቻናል ያላቸውም ፔጅ ያላቸውም በአጠቃላይም እንዴት እንደሴ ታደርጋለች በማለት ሁሉም የየራሳቸውን ሀሳብ የገለጹበት ነው እኔም ለዛም ነው ወደ እናንተ ላጋራችሁ ማለት ነው በተጨማሪም ሴት ነኝ ልጆች አሉኝ እንደገናም ደግሞ እንደነገርኳችሁ ክብር ለእናቶች የምንልበትን እሷ ግን የእናቶችን ክብር ዝቅ በማድረጓም ያው በበኩሌ የተሰማኝን መግለጽ ፈልጌ ነው ማለት ነው እና ለማንኛውም የተከበራችሁ አድማች ተመልካቾች ያው እኛም እንግዲህ ካየነው ስህተት እንደዚህ ከባህላችን ከእናቶቻችን ያየ ነው የወረስ ነው ይሄ ስላልሆነ ጥፋት ስላለበት እንደሌሎቹ እንዳየናቸው የመሳደብ ድፍረቱም ባይኖረንም ነገር ግን መቤቴ ማርያም ትቅረባት ነው የምንለው እውነት ያደረገችው ነገር ስተት ነው ሁላችሁ አይታችሁም የምታዩት የምታምኑበት ነገር ነው ስተት እንደሆነ ማለት ነው ይሄ መቼም ጥሩ ነው ብሎ የሚደግፈው አካል ያለ አይመስለኝም ጭንቅላቱ የተደፈነ ሰው ካልሆነ በስተቀር ማለት ነው እና በተቻለን መጠን ሁላችሁም በእኔ ፔጅ ላይ በዚህ በቻና ላይ ያላችሁም በተቻላችሁ ሳትሳደቡ በቀና አስተያየት ብትሰጡ ያው በአባባልም ይባላል ከቻልን ጥሩን ቃል ካልቻልን ደግሞ ዝምታ ወርቅ ነው እንዳላየን ተገርመን በዝምታ ማለፍ ይቻላል ሁላችንም በየእምነታችን እሷ ብታጠፋ ፈጣሪ ይቅር ብሏት በሰላም እንድትገላገል ከዚህ ሁሉ ስድብን አዳም ከሰው አይንም እንድትወጣ እንመኝላታለን ምንም ቢሆን ምንም ኢትዮጵያ እህታችን ነች ሰላም ትገላገል በሰላም ትገላገል እንደዚህ ራቁቷን መምጣቷ አሳፋሪ ቢሆንም በሰላም ተገላገይ መቤቴ ማርያም ትቅራብሽ እንላለን ውዲቻን አለቤተሰቦችም እናንተን በቀና አስተሳሰብ በሰላም ተገላገይ ብትሏት ደስ ይለኛል ሰው ስተት ስለሰራ እኛም ተከትለን ስተት መስራት የለብንም እና ከአንድ በታችን መጥፎ ነገር ከምንናገር ይልቅ በቻል መጠን መልካም ምኞታችን እንግለጽላት ከይን ያውጣሽ እንበላት ለማለት ትወዳለው አብራችሁኝ ስለቆያችሁ ከልብ አመሰግናለው በያላችሁበት ሰላሙን ፍቅሩ እንዳሸ ያብዛላችሁ ሀገራችን ኢትዮጵያ ህዝቦቿን ሰላም ያድርግልን ሰናይ ጊዜ